سمعت كريستيان أو شوفوا زمان وقتها الدروج لبعض ألفوا سامنت ولت كفل ያለው በዚህ በስዝም ሰብአዊነትና ዘመናዊነት ዙሪያ ተናግሬ ነበር ያን ላቆየውና ክፍል 3ቱን ዛሬ መናገር ያሰብኩት በድረዝማኔ ውስጥ ለሚገኝ ድረዝማኔ ወይንም ፖስት ሞደርኒዝም የምንለው ለሚገኝ ማህበረሰብ ክርስቲያናዊ ምስክርነት እጅግ አስፈላጊ ነው በሚል ርዕስ ለምንነጋገረው ዝማኔና ድረዝማኔን መግለጥ አለብኝ መስለኝ ከዚህ በፊት ባሉኝ ዛሬ 2-3 ዓመት ስለ ዘመናዊነት በረጅሙ ተናግሬ ያለው አሁንም በዛው መረዳት ውስጥ ነው ያለሁት ዝማኔ የሚባለው ዘመናዊነት የሚባለው ሳይንሳዊነት ሁሉ ነገር በሳይንስ ካልተረጋገጠ ህይወትን በሳይንስ ካልተመራ የሚለው አስተሳሰብ ነው ድረዝማኔ ደግሞ ሳይንስ ራሱ ተለዋዋጭ ነው ቋሚ አይደለም በቦታ በጊዜ በዘመን ይለወጣል የሚል ነው ይሄ ሁለተኛው ድረዝማኔ የምንለው አስተሳሰብ እኛ ክርስቲያኖች ነቅተን ከተጠቀምንበት በራሱ ዱላ የሚመታ ሰነፍ ሰው ይመስላል ምንም ቋሚ ነገር የለም ይላል ግን ግራ ተጋብቷል እሱን አሳያለሁ በድረዝማኔ ውስጥ ነው የምንገኘው ሰው ግራ ተጋብቶ በአንድ እውነት የማያምንበት ዘመን ስለሆነ ማለት ነው ሁሉም የራሴ እውነት አለኝ የሚል ደካማ አስተሳሰብ ስለሚገኝ በዚህ ደግሞ ያገኘው ውጤት የክርስትና ምስክርነት ያስፈልገዋል ነው እና የዚህ የማቀርብበት ዓላማ ምስክር እንድንሆን ነው እድል አለ እድሉ እንዳናባክ ነው ለማለት ነው እድል አለ ለመመስከር እድሉ ሰፍቷል ደግሞ ድረዝማኔ እድሎች ይዞ መጥቷል ሁሉ ነገር ከፍት ከመሆኑ በተጨማሪ ሰው የመናገር መብት አለው ዲሞክራሲያዊ መብት አለው የሚል አለ የመናገር መብት በሌለበት ጊዜ በግበ በምድር ሆነው ለዓለም ብርሃን የሆኑ ሐዋርያትን እያሰብን የመናገር መብት ዓለም አቀፍ ሕግ በሆነበት ዘመን ስለ ክርስቶስ መመስከር እንዳነሳም ፍድሉ እንድንጠቀም ለመናገር ነው በክርስቲያን ሰው ክርስቲያን ግለሰብ ራሱ ቤተክርስቲያን ስንል አረቀን ማህበራችን ብቻ ሳይሆን ማህበር ኦርቶዶክስ ብቻ ሳይሆን ግለሰብ ያ የተጠመቀ ሰው ያ የመንፈስ ቅዱስ ማደሪያ የሆነ ሰው ያ በአብ ወልድ መንፈስ ቅዱስ ተጠምቆ ልጅነት ያገኘ ሰው ያ የእግዚአብሔር ልጅ የመሆን ስልጣን የተሰጠው ሰው ተልእኮና ምስክርነት እንደገና የጋራ ያ የሁላችንም የቤተክርስቲያን ብርሃን ይሆናልና አሁን በክርስቲያን ሰው ተልእኮና ምስክርነት አውድ ስንመለከተው ድረዝማኔ ውስጥ ሆነን ዘመኑ ለቤተክርስቲያን አስደሳች አገልግሎት መስክ የከፈተ ነው ማለት ይችላል የሰው ልጅ የዘመናት ስልጣኔ ምክንያቱም ነው ያላችሁ የሰው ልጅ የዘመናት ስልጣኔ ፍልስፍና ምርምር የስነሰብና የስነልቦና ጥናት ያስተዳደርና የማማከር የዚህ የስነልቦና ማማከር ህክምና ወዘተ ሁሉ ከፍተኛ ቦታ ደርሷል ብዙዎች ምርምሮች ለሰው ልጅ ቢጠቅሙ ሰውን ግን ስብናን መልሰው ሊሰጡን አልቻሉም በስጋ ጥቅም ያመጡ ይመስሉ እንዲያውም ደግሞ ያው ቴክኖሎጂና እድገት መልሶ ጅምላ ጨራሽ የሆነ መሳሪያ በመስራት ያለማውን መልሶ የሚያጠፋበት ግራ የተጋባ የሰው ልጅ የስብና መበላሸት ምልክት ቴክኖሎጂ በራሱ ሳይሆን ተጠቃሚው ለምሳሌ ቢላዋ መሳል ቴክኖሎጂ ነው ቶሎ ቶሎ ቢላዋ መሳል በድንጋይም እንስላለን በመውረድ እንስላለን በማሽን እንስላለን መሳል በራሱ ችግር የለው የተሳለውን ቢላዋ የሚጠቀመው አይምሮ ነው ችግሩ ቴክኖሎጂው አይደለም ቢላዋ ሽንኩርት የምከትፍበት ከሆነ ለሰው ምግብ ልንሰራ ነው ሰው የምናርድበት ከሆነ ግን አራዊት ሆነናል አሁን ያጋጠምን መሳል ቢላዋ መሳል ቴክኖሎጂውን አይደለም ጦርነቱ ቴክኖሎጂን የሚጠቀመው የሰው ልጅ ሰውን ምን ብሎ ያየዋል የሚለው ነው ሰውን እንዴት ያስተዳድረዋል ለሰው ምን አይነት ፖሊሲ ይጽፋል ለሰው ምን አይነት ትምህርት ያዘጋጃል ለዚህ ዓለም ምን ርዕይ አለው ምን ግብ አለው መንግስትም ፖለቲካም ከሆነ ማለት ነው በዚህ ይህ ብልሽት ስላለ የቤተ ክርስቲያን ምስክርነት በዚህ ዘመን በጣም ጎልቶ ይታያል ምክንያቱም እነዚህ የፍልስፍናው ስልጣኔው ምርምሩ የስነሰብ የስነብዕል የስነ ልቦና የማህበራዊ ሳይንስ ጥናትና እውቀት በሙሉ ሰውን ሰው ሊያረጉ ስላልቻሉ ሌላ ምስክርነት እንደሚሻ ጎልቶ ይታያል ማለት ነው ለዚህም
ይህ ሁሉ ስልጣኔ ውጤታማነት የተገታበት ዘመን ላይ ነው ያለ። ሰውን ከፍ ሊያደርግ አልቻለም። ይሄ ሁሉ ተደርቶ ተደርቶ ማለት ነው። ለዚህ ማስረጃው በዚህ ዘመን ጥላቻና ዘረኝነት እየጨመረ ነው። መለያየት እየሰፋ ነው። ጦርነት እየተስፋፋ ነው። ስስት በጣም ከፍ ብሏል። ንፉግነት ሽሚያ እስከ መገዳደል ወስዶናል። ውርጃ ህፃናት መጥላል። ለሆድ ስንል የሚበላውን ምሳ ይካፍለኛል ብላ እግዚአብሔር የፈጠረው ህፃን የምታስወርድ እናትና አባት መድኃኒት በስቷል፣ በሽታም በስቷል። ቴክኖሎጂ አድጓል፣ መገዳደያም አድጓል። ከመድኃኒት ማምረት ይልቅ መሳሪያ ማምረት ይበልጣል በዓለም ላይ። በነገራችን ላይ በጀትንም ብትመለከቱ ጉግል አድርጉ ዓለም ሀብቱን የት እንደሚመድብ። የሰውን ጠባይ በሚመለከት ቤተሰብ ይፈርሳል። ሱሰኝነት የመኖር ትርጉም ተዛብቷል። ሰው ራሱን ያጠፋል። መፍትሄ ሲያጣ በቃ ህይወቴን ላቁም ላብቃ መኖር ብሎ ራሱን ይገላል። ይሄ የሚያሳየው ይሄ ሁሉ ፍልስፍና፣ ስልጣን፣ እውቀት፣ ቴክኖሎጂ ስብናን በእግዚአብሔር አምሳል እና አርአያ ተፈጥሮ ሰው በዚህ ምድር ምድራዊ ርስቱንም ሰማያዊ ርስቱንም በአንድ ላይ ይዞ በዛ ተስፋ እዚህ እንደሚገባ የመኖርን የህይወት ትርጉም አጥቶታል፣ ባዶነት አስቸግሮታል። ስለዚህ የክርስቲያን ክርስቲያናዊ ምስክርነትን የሚጣራ ዘመን መሆኑ ይሄ ይመሰክራል ማለት ነው። አሁን ይሄን ዓለም እንዲያደርገው በፈጠራ በኑፋቄና በስህተት ትምህርት የተፈጠሩ እምነቶች የሰው ልጆች ማጽናናትና ማስማማት ተስኗቸዋል። በአውሮፓ የተፈጠረው፣ በአረቢያ የተፈጠረው፣ በሁሉም ቦታ የተፈጠረው የሰው ልጅ ማስማማትና በሰላም እንዲኖር ማድረግ አልቻለም። እግዚአብሔር የሚለዋወጥና የፍጡራን ጠባይ ያለው በሚመስል ደረጃ ህዝብን ለማታለል መሆነ ለማዘናጋት ወይም በገቢ ምንጭነት ለመጠቀም እምነቶች በየጊዜው የተለዋወጡ ሰውን ወደ ራሳቸው ይስባሉ። ሰዎች ለጊዜው አዲስ ሃይማኖት ሲቀበሉ ደስ ያላቸው ይመስላቸው እና ቆይቶ ቆይቶ እንደገና ግራ ይገባቸው እና ሃይማኖት ይቀይራሉ። በእኛ ሀገር ሞልቷል። አሁን ደቡብ ኢትዮጵያ እየተንሰራፋ ያለው እሱ ህዝቡን የሆኑ ፓስተሮች ይካፈሉታል። ደስታ ፍለጋ ነው ሰው እንደዛ የሚሆን። እግዚአብሔር ይመስገን ሰሞኑን አንዱ ወላይታ 500 ተከታዮቹን ይዞ እንደገና ወደ ቀደመችው ሃይማኖቱ ተመለስ ሲባል ሰምቻለሁ። አያችሁ፣ ናብዞ ናብዞ ዞሮ ዞሮ ማዶ ሲሆንበት እግዚአብሔር መንፈስ ቅዱስ የዋሆችን ደግሞ ወደ እውነት ይመልሳልና ተመለሰ። የዚህን ዓለም ውድቀት ለትንሣኤ ልታበቃ ምስችላ ብቸኛው አማራጭ ለ2000 ዓመታት መለዋወጥ ያላገኛት የሰብአዊ አእምሮ ውጤት የሆነ ፍልስፍና ያልደፈራት እንደ አውሮፓ ቅኝ ገዢዎችና ናዚዎች የዘረኝነት መሳሪያ ያልሆነች ግለሰብ ሊቅና ተመራማሪ እጅ ያላደረጋት በመንፈስ ቅዱስ በተገለጠና የበለጠ እየተብራራና የጎላ በሚሄድ አስተምሮ በማይለወጥ ዶክትሪንና የተግባር መጠበቂያ ቀኖና ጸንታ ያለች ኦርቶዶክሳዊት ክርስትና ብቻና ብቻ ነች። ለዓለም ትንሣኤ ያለን እድል እሷ ብቻ ነች። እሷ ብቻ ነች ስንል ግን እሷን የሚመሰክር የሰው ልጅ ያስፈልጋል። መጽሐፍ ላይ ስለተጻፈች መድኃኒት አትሆንም። ታሪኳን ስለወራን መድኃኒት አትሆንም። ትላልቅ ካቴድራል ስለሰራን መድኃኒት አትሆንም። በዓል ስላደመቅን መድኃኒት አትሆንም። ታሪካችንን ስለወራን መድኃኒት አትሆንም። መድኃኒት የምትሆነው እችን የማትለዋወጥ ቅድምና ያላት ጸንታ የምትኖር በመንፈስ ቅዱስ የምትመራ ሃይማኖትን ለብሰን በሕይወት ስንገልጣት ነው። ይሄ ነው ምስክርነት የሚባለው። ይህም ምስክርነት የሚቃወም ጠላት መከራ ሊያጸናብን ይችላል። ያ ሰማዕትነት ይሆናል ማለት ነው። ምስክርነት ከዚህ ዘመን የበለጠ የለም። ከኦርቶዶክሳዊ ክርስትና ውጭ ያሉት ሌሎች ሁሉም ተፈትነው ወድቀዋል። ሉተር ሂትለርም ወልዷል። መሐመድ ዋሃብያን ወልዷል። ሴኩላሪዝም ሁለተኛ ዓለም ጦርነትን፣ ሶስተኛ ዓለም ጦርነት እያመጣ ነው። ሁሉም ገዳይ ነው። ካቶሊክ መስቀል ጦርነት ብሎ ያደረሰውን ታውቃላችሁ። ማርክሲዝም ቀይ ሽብር ነጭ ሽብር ከዛ ዘር ነጻ አውጪ አምጥቶ ታውቃላችሁ። እስቲ ተፈትኖ ያልወደቀ አስተምሮ እምነትና መልእክት ማቅረብ አንችልም። ማቅረብ ካልቻለ ደግሞ ኦርቶዶክሳዊት ሃይማኖትን
لسو لجوج مدان لعالم تنساي مساري عدرقو مقرب ييان داندو كريستيان تلقونا إيه مارك سنجل يبيت كريستيان يما عبراجن يتقل الله يورتدوك ساويان يتوبيا يرترا يقبس يهند يأرمن بأمريكا تبتنو يعلو بأفريكا وستي يعلو هلو إيه دمو آن دي كريستوس اللي جوج بأن دوغما بأن دقانونا بأن دكيوتي منورو سووج يغارا تلقو يهون المعلم إيه بقل لسان نارك بغارا يهون إيه نو من النقاء كرو مازل كورتولوكساي كريستينا وجي يعلو تليلو چلوم تفتنو ورقوان يه تكنولوجي يه قصاوي هابت يه فلسفنا بزات የምርምር ጋጋታና የጦር መሳሪያ ድጋፍ እየተሰጣቸው እንኳን ለሰው ልጅ ደህነትና ደህንነት ዋስትና ሊሰጡ አልቻሉ። ነገር ግን ብቻኛዋ መድኃኒት ኦርቶዶክሳዊት ክርስትና ከሚካሄድባት ሁለገብ ጥቃት በማገገም እንደገና ዓለም በጨውነትና በብርሃነት የመታደግ ተልኳ እውን የሚሆነው ዘመኑን በሚመጥር ደረጃ ስንገኝ ነው። አልተገኘንም። በግልም አልተገኘንም በጋራም አልተገኘንም። ልጆቿ ክርስቲያኖች ዓለምን በመምሰልና በመመሳሰል በስልጣኔ ስም በዝማኔ ስም በመመሳሰል ድንዛዜ ተይዘው የመጨረሻና ሁሉንም የመኖር ትርጉም ጠቅልሎ በሚገልጠው ክርስቲያናዊ ተልእኮ ልክ በግል በቤተሰብ ደረጃ በማህበረሰብ ደረጃና በአገር እንዲያውም በዓለም ደረጃ በሁሉም የሰው ልጆች ኑሮ ዘርፎች አንጻር መገለጥ አልቻለም። ለምሳሌ በማህበራዊ ህይወት በመጣኔ ሀብት ማመንጨትና አጠቃቀም በህጋዊነትና ፍትህ በመስጠት በቴክኖሎጂ አጠቃቀምና በቴክኖሎጂን በማመንጨት በመንፈሳዊ ህይወት በመንፈሳዊነት በአራያነት በፖለቲካና በአገር አስተዳደር አልተገለጠም። ሌሎች የወደቁቱ ለዓለም ትርምስ ምክንያት የሆኑት እምነቶችና ሪዮቶች በጻፉት ህግ ስር እንደ መጻተኛ ይኖራል ኦርቶዶክሳዊ ብርሃንና ጨው ይዞ ግን አልጫና ጨለማ እየሆነ ነው ማለት ነው። የኛ እንቆቻችንን በጉያ ደብቀን ኦርቶዶክሳዊ አስተምሮን በጉያ ደብቀን በሰንበት ዕለት ብቻ በቅጽረ ቤተክርስቲያን ከ ጉያችን አውጥተን ብለን አራክፈን ብርሃኗን ትንሽ በቅዳሴ ጊዜ አይተናት መልሰን ጠቅልለን ደብቀን ዓለምን መስለንና ተመሳስለን እንኖራለን። በዚህ የተነሳ ምስክርነት የለንም። ኦርቶዶክሳዊ ምስክርነት የለንም። ከቅጽረ ቤተክርስቲያን ውጪ አልታየንም። በማለ ከእግዚአብሔር ከመዘመር ውጪ እዛው ግቢ ውስጥ እንኳን ጽፈት ቤትና አስተዳደር ጽፈት ቤት ስንገባ እንለወጣለን። ስንዘምር አድረን ዝንጀሮነን ከሚሉ ከሚዘርፉ ከሚሻሙ ከሚዋሹ ከሚያጭበረብሩ እኩል በየጽፈት ቤቶቻችን ሰውን በድላለን ዘርን ቆጥራለን። ሐሰት ነው። በየአጥባ ሰበካ ጉባኤ ሆናችሁ ታቆታል። መከራ ነው። አልመሰከርንም። አሁን ግን መመስከር መጀመር አለብን። ይበቃናል። እስከ ዛሬ አጠፋንም። ክርስቲያን የተባልንበት ስም የልዩ ማንነት ስም ነው። የልዩ ማንነት አረብ ማንባል ጁም ማነው አይሁድ አውሮፓ ቻይና ኢትዮጵያ ስናመጣው ደግሞ አማራ ኦሮሞ ወላይታ ገሃሞ ትግሬ አንባልበትም። ክርስቲያን ነው አንባልም። ክርስቲያን እነዛ ንዑሳ ማንነቶች ማህበራዊ ስሪት ያመጣቸው በኑሮ በአኗኗር በስነ ምህዳር ምክንያት የመጡ ናቸው። አንዳንዶቹ በአጥያታችን ምክንያት ተለያይተን ያመጣ ነው። ልዩ ልዩ ቋንቋ ነው። አንዳንዶቹ በፖለቲካ ትርክት ፖለቲካ የሰራን ሰዎች የፖለቲካ ማንነቶች ናቸው። ተፈጥሯዊ ሃይማኖታዊም አይደሉም። ስለዚህ ያ ልዩ ማንነታችን ስሙን ተጣራንበት እንጂ ምስክርነት የለንም። ክርስቶሳዊነት የእግዚአብሔር ልጅነት የባለ ስልጣንነት የጫውነት የብርሃንነት ማንነት ነው። ይሄ ደግሞ በመስክርነት ይገለጣል። በተግባራዊ ህይወት ይገለጣል።
በምድር እየኖሩ ሰማያዊ መሆን ለምሳሌ በስልጣንም በሙያም በሥራዎቻችን ሁሉ ሰማያዊውን መንገድ መግለጥ ክርስቶስን ማሳየት ያ ምስክርነት ኃላፊነት ነው ክርስቲያን የሚለው ስም ኃላፊነት አለበት ለምን ስልጣን ስለሆነ እግዚአብሔር ልጆች የመሆን ስልጣን በስልጣኑ የማይገለገል ሁሉ ይሻራል ይህ ኃላፊነት በእግዚአብሔር መንፈስ ቅዱስ ጥበቃ ፍጹም ሰው በሆነ አምላክ አርአያነትና ትምህርት ልኬት በሱ አርአያነትና በሱ ትምህርት ልኬት ማዕቀፍ መስፈርት እየተመራ በእግዚአብሔር አብ አባታዊ ፍቅር የልጅነት መተማመኛ የሚወጡት ሌላ ምድራዊ የሆነ ሰብአዊ ፈጠራ ላይ ጥገኝነት የማይሻ ራሱን የቻለ የነፍስና የሥጋ እስትንፋስ ነው ነፍስም የዘላለም ሕይወት እንድታገኝ ሥጋም በዓይን ለሚያየው ሰው በአርአያነትና በቅድስና እንዲገለጥ በተዋህዶ ሁለቱን ከትንሣኤ በኋላ በአዲስ አካል በሰማይ እንዲኖሩ የሚያደርግ ብቸኛው ትምህርትም ሕይወትም ክርስትና ነው ክርስትና ስም ኦርቶዶክሳዊት ክርስትና ማለት እንጂ በክርስትና ስም እነ ሂትለር እነ ናዚ እነ ሉተር ወይንም ማንም ዝም ብሎ የሚፈጠራው ክርስትና ማለት አይደለም ከሐዋርያት ተረክመን በቅብብሎሽ በመጽሐፍ በትውፊት በህይወት በቅዳሴ በገዳማ ህይወት በተጋድሎ በመገለጥ በቀኖና በዶግማ እኛ ድረስ የደረሰች ሃይማኖት ማለት እቺ አማራጭ የሌላት ጨውና ብርሃን እሷ ብቻ ናት እኛ ግን ደበቅናት አትገለጥም ይህ ኃላፊነት በእውነት መንፈስ በእግዚአብሔር መንፈስ ቅዱስ ጥበቃ በእውነት ነው ታዲያ ፍጹም ሰው በሆነው አምላክ አርአያነትና ትምህርት ልኬት በእግዚአብሔር አብ አባታዊ ፍቅር የልጅነት መተማመኛ የሚወጡት ሌላ ምድራዊ የሆነ ሰብአዊ ፈጠራ ላይ ጥገኝነት የማይሻ እንዲህ አላረጉልኝም እከሌ የሚባል ድርጅት አልፈቀደልኝም ሰርቲፊኬት የለኝም አዳራሽ የለኝም ሲኖዶሱ አልወሰነም የምንልበት ሳይሆን ከተጠመቅን ጀምሮ የተሰጠን ኃላፊነት ነው ከተጠመቁ በኋላ ጥገኝነት የለም ጥገኛ የምንሆነው በካህናት ላይ ምስጢራት ለመፈጸም ስጋ ወደሙን ለመቀበል ተጠምቆ ልጅነትን ለማግኘት እሱ በግል የሚደረግ እኛ በግላችን የምናገኘው ነገር አይደለም ምስክርነት ግን ማንንም አይፈልግም ይሄን ቅዱስ ጊዮርጊስ ብቻውን በዱሪያኖስ በሰባ ነገስ ከሀገሩ ወጥቶ ብቻውን መደኞቹ ነበሩ ብቻውን የመሰከረው የማንን እርዳታ ያልጠየቀበት የእያንዳንዱ ክርስቲያን ጸጋ ስጦታ ነው ሲጀምሩት ክርስቶስ ራሱ ስለሚመጣና ኃይለ ስለሚሆን ቅዱሳን መላእክት ስለሚመጡ እዛ ማህበሩ ስለምንገባ እስክንጀምር ያስፈራል ሲጀምር ግን መቃጠል ራሱ ያስደስታል መቆረጥ ያማል ግን ያስደስታል መሳደድ ያማል ያሰቀቃል ድሎት ያሳጣል ግን ያስደስታል ጉዞ ወደ ከፍታ ስለሆነ ማለት ነው እየተሰደዱ ከፍ ማለት እየተገረፉ እየተጠሉ ከፍ ማለት ይሄ ምስክርነት ኢትዮጵያውያን ኦርቶዶክሳውያን ራስተናል አናቀው አሉ ወንድሞቻችን በርግጥ ብዙዎች ግን ብዙሃኑ የለንበት ተመልከቱ የኛ ልዩ የሆነ መንገድ ኖህንና ልጆቹን ከሰዎች ልጆች ሁሉ በዘመኑ ከሰዎች ልጆች ሁሉ ለይቶ ከጥፋት ውሃ ያዳነ በእግዚአብሔር ፊት ሞገስ ያሰጠ ለሰው ልጅ መቀጠል ዘር እንዲሆን ያደረገው እምነት አኗኗርና አስተሳሰብ ወይንም ማያ የኖህ ምን ነበር ያ በህገ ልቦናችን ኢትዮጵያኖች ለብዙ ዘመናት የኖር ነው ያ ከጥፋት ውሃ የሚያድነው የህገ ልቦና ትምህርት የኖር አስቸጋሪዎቹን አይሁዶች በእግዚአብሔር ላይ የሚያምፁትን ለማድረቅ ወደ ተስፋይቷ ምድር በሰማይ ተስፋ አንጻር ከነአንን አይተው ከባርነት የሚድኑበት ከዳኑ በኋላ ወደ ባርነት እንዳይመለሱ የሚኖሩበት ኦሪት በህገ ኖህ በህገ ልቦና በህገ ኦሪት የኖርን በዓለም ላይ እንዲህ አይነት ህዝብ የለም በነገራችን ሰው ልጅ ከጥፋት ውሃ መታደግ የቻለ የኖህን እምነት ይዞ ልበደንዳኖቹን አይሁድ
لما بيتاچن الناتنا عبات كان نسوس كي جنجي درس أبكو كرستوسن ياسجن يما هابر سابن تمرت يتجن يوم كرستوس فتصوم هك تقبلو بهلو مقوشو ستالفو ده فتصوم يدرس ما هابر سابن لم كمان نم بلتعلم مالتي عالي جن تاريك هاي مسارة كرست كرستنان كتقبل سووش عن بلتم ما نانسم جن تاريك مسارة سلالة دمو انو وانا بدم لمالتي عالي ليلة زرين ينس من دانا متعلق وشامي بلاو كورياي كتت أمكا أني وشان كم مستيفه وكله ودايو زاري كرسوس المسلو جاو النابران هونو يمكلت ودايو بتاريك وشان مقرة تعيوات تاريك لما مر لما سنات كفونا ده قول لما لي يطولو ودزا مسر زي مسر الله يبكى القبلن لعلما يبليج لي نقل اندان قواك وانا اندان نسد يتاك ماني ونا لنجي كمان نمعس بلتان يمعس بلتان تلك ميارغان اهون من نورو نورو አሁን እየተቸገረው ታሪክ እየተረኩ የሚኖር ክርስቲያኖች መብዛታቸው እንግዲህ ከዚህ ሁሉ ያዳነ በዚህ ሁሉ ውስጥ አልፈን ነው ኢትዮጵያ ውስጥ ምን ገኘው ኢትዮጵያ ሷ ነበርች አሁን ግን አዲስ ነገር ተከስቷል ሶስቱንም ህግጋቶች የሚሽር ፍጹሙን እንኳን ከኔ ባህል ያንሳል ከኔ ማንነት ያንሳል የሚል ታምረኛ ፖለቲካ መጣ بزر بسفر كرمه كريستنا ያለ በነበረ ጣዖታዊ ያምልኮ መንገድ የሚመካ እሱንም ቢሆን ቀይጦ ለፖለቲካ ኤንዱ የሚጠቀም የሊሂቃን ቡድን ተፈጥሯል ሊሂቃን የጨለማ ሊሂቃን ተፈጥሯል ይሄ አዲስ ነገር ተከስቷል ንፋቄንም ክደትንም ዘሶኮል ዘመናዊነትንም ቀይጦ የነሱ ማንነት ፖለቲካ ፈጥሯል ቤተሰብ ምናምን ዘርፈጥሮ ከክርስትና ይበልጣል ሲል ትንሽ እንኳን አፍረት የማይሰማው በዚች ታሪካዊት ምድር ተፈጠረ አለን ተከስቷል ለዚህ ኑፋቄ ከደት ቅድመ ክርስትና ህዝቦች አምላካቸውን አጥተው ሲባዝኑ የፈጠሯቸውን ነገሮች ሁሉ ባህላዊ እምነቶቹን ከሙታን አስነስቶ የጣዖት አምልኮ ፖለቲካዊ አድርጎ ሁሉም እምነቶች እኩል ናቸው በሚለው በምዕራባውያንና የአማንያን ፍልስፍና እየተመረ حق لي صفل لن يتزاجج انديت اندمنا ملك انديت اندمنا نور زاجج بوليتيكا بيتيبرا استتكلوال بزوجاتين بزي تونا عبدنال ايه دمو يجمرو با اوروبا زبنا ابرهوت نو ابرهوت چلماون ابرهوت بلوت جمرو كدو نو كاليبرال فلسفنا تاقرتو بيتيوبيا يتزرى مكسفتني ايه اديس هنيتا لبيت كريستيان تلك يمسكرنات اودن يكفتنو ادلنو معناته ክርስቲያኖች ሁሉ ለክርስቲያኖች ሁሉ ለሰማዕትነት የሚጣራ ነው ለመሰማዕትነት ለመመስከር ወነትን ለመግለጥ የሚጣራ ነው ማክሲሚያኖሳውያንና ዲዮክልጥያኖሳውያን ሊዮዋውያንና ሉተራውያን ሌሎቹ ማረባውያን ጣዖታውያን ለነዚህ ሁሉ የኦርቶዶክሳውያን ኦርቶዶክሳውያን ለማጥቃት ተጋምደው አንድ ሆነው በማህበር የቆሙበት ዘመን ነው በህገ ኑሩ እኔ ማንንም ላልኩት ስገዱ ብሎ ጳጳስ ለምን እነት ይመሰከራል ብሎ የሚቆጥ ሁሉ ተነስተዋል ለአዲስ ኪናኑ ጳጳስ ለአዲስ ኪናኑ አባት እንዲህ ማስተማር የለብህም ካስተማርክ ትሞታለህ ትከሰሳለህ የሚሉ በፖለቲካ ላኪነት የሚሰሩ በማንነት ፖለቲካ መሪዎች የሚሰሩ እምነት መሰል እምነት አከል የማነት አጋፋሪዎች ኢትዮጵያ ተፈጠሯል በውቀትና በትምርት ከመከላከል ይልቅ ልክ እንደ አክራሪ ጂሃዲስቶች ገለሃሉ የሚሉ ማለት ወነትም እየገደሉ ያሉ ያጸዱ ያሉ ተፈጠሯል ከዚህ የበለጠ የመስክርነት እድል ምን አለ ዘንድሮ ነው መስክ በዚህ ጊዜ ለዚህ አልጫ ማይበረሰብ አልጫ ፖለቲካ አልጫ ጣባይ ለዚህ ጨለማሪዎት ጫውና ብርሃማም ካልቻል ክርስቲያን ሌላ ምን እድል ያገኝ ይችላል ማርክሲያዊ አብዮት ያመጣው ሪዮት ዓለም እግዚአብሔር የለም የሚለው ሪዮት ዓለም ያን ዘመን ሳንመሰክር ኮሚኒስቶች መስለንና ተመሳስለም በከንቱ ባከነ ወያኔ ያደግ ድንበር አስምሮ ዘር ፈጥሮ
ክርስቲያኖችን ከፍሎ በኖረበት ዘመን እኛ ማን ከፋፈል አንድ ክርስቲያኖች ነን ብለን ሳንመሰክር ቀርተን አመለጠን አሁን ዳውር ስለሱ ይዋጋል ክርስቲያን አንዱ ላጥፋ አንዱ አታጠፋኝ ይዋጋል ያኔ መስክር አሁን ደሞ እዚህ ያኔ ያዴቁ ልጅ ብዝቅና የሚባለው ማለት እሱ ደግሞ ኑስማንነት ክርስትና ሁሉ ይበልጣል ኦርቶዶክሳውያን እንደውም ለዲሞክራሲ ለካፒታል አኩሙሌሽን ለእድገት ለብልጽግና እንደውም አመቺ አይደለም እኮ የሚሉ ሰዎች አጥቶ በዚህ ጊዜም ሳንመሰክር ሊያመልጠን ነው ይብቃ ብለን መስክርነት እንጀምራሻል በክርስቶስን በመጣ መለከተን መንገድ በመትመራን ቤተ ክርስቲያን መንገዱን ታመለከተን ቤተ ክርስቲያን በመትመራን ቤተ ክርስቲያን በጥምቀት ባገኘነው የእግዚአብሔር ልጅ የመሆን ስልጣን በተዋሃደን የክርስቶስ ሥጋና ደም ኦርቶዶክሳዊ ክርስትናችን በመመስከር ከክርስቶስ ጋር የምንዋሃድበት እድል ሰፊ ሆኖ መጥቷል በኢትዮጵያ ውስጥ ብቻ አይደለም በመላው ዓለም ይሄ ምስክርነት ይፈልጋል እንደው ካለው ፖለቲካ ያስኩት እንጂ በመላው ዓለም ይፈልጋል መቼውንም ይፈልጋል ያላንዳች አፍረት ሰይጣን መስሎና አክሎ እኔ የኔ እገሌነት ከክርስትና ሃይማኖቴ ይበልጥብኛል የሚል ትውልድ የተፈጠረው ክርስቶስ ሆኖ በመስቀሉ የሰጠንን ድህነት እስክንንቅ እስክናቃልል በጥምቀቱ ያገኘነውን ልጅነት እስክንጥል በተስፋ ያሳየንን ሰማያዊ ርስት ትተን የምድር ርስት ለማሳሰብ እስክናርድ የደረስነው መስለን ተመሳስለን ምስክርነትን እንቢ ብለን ነው ለክርስቶስ መስከር እንቢ ብለን ከሴትና ከወንድ ፈቃድ በሩካቤ ስጋ የተገኘ ልደታችንን በመስቀል ላይ ተሰቅሎ ልጅነት ከሰጠን ከክርስቶስ የስላሴ ልጅነት አሳንሰን በእናት በአባታችን በኩል ሰፈር ቆጥረን ድንበር ቦታ ቋንቋና ሁኔታ ማይገድባትን ኦርቶዶክሳዊ ተዋህዶ ትምህርት ምስክርነት ቀብረን በገዛ እጃችን ጨለማ የነገሰባት አገርና ማህበረሰብ የሰራነው እኛ ኦርቶዶክሳውያን ነን ሌላው ምን ያርግ አያውቀውም የሚያውቀውን የገባውን አደረገ በዲግሪ በኩል ያገኘውን አደረገ ፌደራሊዝም ራስን በራስ ድል መወሰን እኩልነት ነጻነት ፍትህ የሚሉ ቋንቋዎችን ተጠቅሞ ሳያውቅ ትርጉማቸውን እንኳን አያውቅም ምክንያቱም የተረጎሙለት ዝንጀሮ ነን የሚሉ ሰዎች ስለሆኑ እዚህ ሁቁጭ ብለን ዘመን አብርሆት ብለው ጨለማን ብርሃን አስመስለው የላኩትን ሌሎች የላኩትን ተቀብለው ሳይላምጡ ውጣው እኛን ለመከራ ያደረጉን ወንድሞቻችን ሳንጠብቃቸው ሳናበራላቸው ስለቀረን ይሄው በጅምላ እንታደናለን እንገደላለን አድሎ ይሰራብናል ጥፋቱ የማን ነው የራሳችን መስከር ስለተውድ ይኸውላችሁ መለያየት እርስ በርስ መጠላላት ከክርስቶስ መንጋነት የበለጠ የሰፈር ጀግናን መንጋ ሆኖ መከተል እርስ በርስ መፋጀትና ለያማንያን ፍጅት ራሳችንን መዳረግ ብሎም በመድርም በሰማይም ሁለቱንም ርስቶች ማጣት ክርስቶሳዊ ማንነታችንን ለመስከር ዳተኞች ስለሆነ ነው ከአውሮፓ ተነስተ የመጣው ሰይጣን የሚደበቅባቸው ነገሮች መብት ነጻነት እኩልነት ማንነት ራስን ድል በራስ መወሰን ባህል ስልጣኔ እድገት ዘመናዊነት ታሪካዊ መሰረት የመረጥበት የህዝብ ብዛት ውድድር ማሸነፍ በሰኙ ውስጥ መርዝ የሆኑ የሞት በለሶችን አጓጊ አድርጎ በማቅረብ ሄዋንን እንደገደላት እኛን ክርስቲያኖችን እንኳን በዘር ከፍሎ መግደል ችሏል ኃያል ስብከት አደገኛ መንገድ ነው ተቆጣጥሮታለሁ ወጣት ከዚህ ዘመን የበለጠ ከዚህ ሁኔታ የበለጠ የክርስቲያን ምስክርነት የሚፈለግበት እና የሚገለጽበት ቦታ ዘመን አገር የት አለ ከኢትዮጵያ
ክርስቶስ አይመስክርነት ከዚህ ዘመን የበለጠ የሚፈልግበት አገር ቦታ ሁኔታ ይላል እኛ ብዙ ነን እኛ ታሪካዊ ነን እኛ ሃይማኖት ቅዱስ ነን አይ መስክርነት እኛ በቅጽረ ግቢ ተሰብስበን የምንለው አይደለም ከቅጽረ ግቢ ውጪ በስልጣናችን በሰራችን ቦታ በትምህርት ቤት በዩኒቨርሲቲ ስናስተምር ፖሊሲ ሲጻፍ ህግ ላይ ስንሳተፍ የምንመሰክረው ነው እዛ ተደብቀን ስናወራ ምን ለክርስቶስ አልመሰከረም እርስ በርሳችን ከተገናኘን በኋላ ነው ያወራነው ጨለማ የለም ቤተ መቅደስ ብርሃን ቦታ ነው የመጣነው ክርስቶስ አለ ጨለማ ያለው ከዛ ውጪ ነው እዛ ሄደን እናብራ አልጫ ያለው ከዛ ውጪ ነው ሄደን እናጣፍጥ ከዚህ ዘመን የበለጠ የምስክርነት ዘመን የለም በዚህ ዘመን በኑስ ማንነትና በብዝሃነት ስም ሁለት ቅመሞች አሉ መርስ የምርስ ኑስ ማንነት አለ ማንነቴ ብዝሃነት ብዝሃነት አለ ሁለቱ አብረው ነው የሚሄዱት በእነዚህ በሁለቱ ስም የሰውን አዳማዊነት ከሚከፋፍል ብዝሃነት የሰውን አዳማዊነት ይከፋፍል ሰው ራሱ የተለያየ ያደርጋል ማንነት ደግሞ የክርስቲያንን ከክርስቶስ የወይን ግንድ ላይ የሚቆራርጥ የሞትና የጥፋት ፖለቲካ የበለጠ ከዚህ የበለጠ የምስክርነት ዘመንና እድል የለም አዳማዊነትንም ካልክሎ በክርስቶስ የወይን ግንድ ላይ በጥምቀት መብቀልንም አስክዶ ክርስትና ራሱ የኔን ሰፈር ትምሰል ብሎ ክርስትና ለሆኑ ሰዎች ሰጥቶ ጥምቀቴ ሊያስኪደኝ የመጣ ሲና ማራቱ ከዚህ የበለጠ ክርስቲናን የምንመሰክርበት ዘመን የለም ክርስቶሳዊነት ባህሌንና የፖለቲካ ሰራሽ ማንነቴን ካልመሰለ አልከተለው የሚል ካህንም ጳጳስም መምህርም ተገኝቷል በዚህ ዘመን ጉድ እኮ ነው የፈላብን እኮ አባትና አረኛ የሆኑት እኛን ክርስቶስ ጋር ለመውሰድ እንጂ እኛን በስጋና ደም ከተገኘንበት የዘር ሰፈራችን ሊወስዱን አይደለም ለዛ ክነት አያስፈልግም ተፈጥሮ ራሱ ተነግራለን እኔ አባቴና ሰፈሬ ቋንቋዬን እኮ አቃለሁ ለዚህ ካህን አልፈልግም ለዚህ ሰባኪም ቴዎሎጂም አልፈልግም ለዚህ ቅዱስ ቁርባን አልፈልግም ለዚህ ቤተ መቅደስ አልፈልግም የእናት አባቴ ቤት እንደዚሁ በተፈጥሮ ተወልጄ ያለሁበት ሰፈር ነው ካህን ሰባኪ አባቴ ፈለኩት ከሰፈሬ አውጥቶ ክርስቶስ ጋር እንዲወስደኝ ነው በክርስቶስ ክነት ኖሮ ወደ ሰፈር ሂዱ የሚለን አባት የመጣበት ዘመን ነው ከዚህ ዘመን የበለጠ ልንመሰክር የሚገባበት ዘመን የት አለ ምንድን ነው የምንጠብቀው መመስከር ያስፈልገናል እያንዳንዱ ክርስቲያን ይህን የመዳን ሌሎቹንም የማዳን እድሉን የሰማዕትነት ማዕረግ የሚገኝበትን የዚህን ዘመን ተልኮ እንዳናባክን እግዚአብሔር ይርዳን እንዳናባክን ነው የደርግን አባክን ያደግን አባክንን አሁን ደግሞ የዚህኛውን አናባክን ብርሃንና ጨው የምንሆንበትን ጨውነታችን የሚቀመስበት ብርሃንነታችን የሚደምቅበት እድል እግዚአብሔር ሰጠ ጌታችን ደግሞ እናቱን አባቱን ሚስት ባሏን ልጆች ቤተሰቦቻቸው ዘመዶቻቸው ጎሳውን ስልጣኑን ድሎቱን ዝናውን የማይተው መስቀሉን ተሸክሞ የማይከተለኝ የኔ ሊሆን አይገባም የሱ ለመሆንኛ የሁሉ ማጣት አለብኝ በጉድን ተሰልፈን የምናገኘው ስልጣን አለ የታወቀ ነው እና ስልጣን ያዙ እንባላለን በኮታ ይሄ የታወቀ ነው ኑና የመሬቱ እግዚአብሔር ሰጠው ምንም ሊሰጡን ስለማይችሉ እርኩስ መንፈስ ወይንም ሰይጣን እኮ ምንም የለው የእኛን ይወስድና መልሶ ይሰጠን እከካስ ይዞ ጨሌ ምናምን ስናደርግለት እንደሚፈውሰው አይነት የእኛን ወስዶም ይሰጠን የኑስ ማንነት ፖለቲካ ሊያጠፋን ነው ስለዚህ ምስክርነቱን ከየት እንጀምር የኔ አይደለም ይሄ አሁን የምናገረው የኔ አይደለም የቤተክርስቲያን አባቶች የኖሩበት ህይወታችን የሚነግረን ነው አንደኛው ከየት እንደምንጀምር ነው እንግዲህ ሀሳብ ውስጥ አንደኛ በግል ነው ይህን የምናስበው ውስጤ ያለው አስተሳሰብ እንላለን በጸጥታ ሆነን ውስጤ ያለው አስተሳሰብ ጠላትን ውደድ ካለኝ አምላኬ ልብ በሉ ጠላትን ውደድ ካለኝ አምላኬ አንተ በእኔ ላይ የበቀልክ ቅርንጫፍ ነህ በእኔ በዘላለማዊ ሕያው የወይን እውነተኛ ወይን ግንድ ላይ የበቀልክ ቅርንጫፍ ነህ
ባለኝ አምላኬ አንተ ከስጋና ደም ከሴትና ወንድ ፈቃድ ሳይሆን ከእግዚአብሔር የተወለድክና እግዚአብሔር የሞት ስልጣን የሰጠነ ያለኝ አምላኬ እነዚህን ጠላትን መውደድ ቅርንጫፍ መሆን የእግዚአብሔር ልጅ መሆን ስልጣን በተልባለልኝ ልክ ነው እንዲያሳቢ የምኖረው የምናገረው የምሰራው የምመኘው ያቀድኩት ብለን ራሳችን መርምር ነው ፕሮፓጋንዳ በነገረን የሰፈራችንን ሰዎች ለመምሰል እና ለመመሳሰል ነው የምንኖረው ቅርንጫፍ የእግዚአብሔር ልጅ ጠላት መውደድን አይፈቅር አለበት በዚህ አንጻር ራሳችን ውስጥ ከሌለ ራሳችን ላይ መሰክርና የለም ብለን ለመመለስ እንሰራለን ይሄ መጀመሪያው መሰክርነት የሰው ጠላት እንዳይኖረን በፍቅር ለመኖር ሌላ ማንነት እንዳይኖረን በክርስቶስ ወይን ግንድን ላይ እንድንለመልም ሌላ አገልግሎት እንዳይኖረን በክርስቶስ የእግዚአብሔር ልጅነት ሰጥቶና እግዚአብሔር ለሰው ሆኖ ለሰው ያሳየውን አይነት ስራ ብቻ እንድንሰራ ይሄንን እንመረምራለን በራሳችን ላይ እንፈርዳለን ለክ ጠላት መውደድ ሲጀምር ያንስ ማንንም መተው ሲጀምር ተጋድሎ ተጀመረ ማለት ለምን ምናጣው ነገር አለ ወነዘም በመስከረም ሲጀምር ምናጣው ነገር አለ እና ይሄን ማረግ ነው ሁለተኛ በኑስ ማንነት ቡድን የማገኘው ሀፍት ስልጣን ክብርና ማህበራዊ አጥር እነሱ በመሰዋት ከቡድኑ ውጪ ሲሆን የክርስቶስ ክርንጫፍ ለመሆን ስታገል እውነትን ብቻ ስናገር ጠላቴን እንኳን በመውደድ በግሩፕ መዋደድን ትቼ ሰውን ሁሉ መውደድ ሲጀምር መከራ ይመጣብኛል ያ መከራ ከክርስቶስ ያዋህደኛል እሱ መከራ ተቀብሎ አድኖኛልና ከመከራው እሳተፋለሁ የሚል ዝግጁነት አለኝ በማለት ራሳችንን ጠይቀን ኦርቶዶክሳዊ መልስ መስጠት ኦርቶዶክሳዊ መልስ መስጠት ጫጫታ አያዋጣም ዝም ብሎ ሻማ ማብራትና ስፒከርስ ጮህ መዋል አያዋጣም አሁን ቁጭ ብለን በራሳችን ላይ የምንወስንበት ዘመን ነው ይህን መልስ ከመለስን በኋላ እዛው ባለንበት ቦታ ከቤተሰባችን ከጓደኛችን ጀምሮ ጨው መሆን ብራ መሆን እንጀምራለን ሀሰት የሚናገረው እንደሱ አይደለም የተሳሳተ ትምህርት ስህተት ነው ክፉ ያቀደውን ይሄ ኢክርስቲያናዊ ነው እስከተጠመቀ ድረስ በክርስትና ስለምንዳኘው ዘር ሲቆጥር አንተ ክርስቶስ ዘር ነህ ማን ከእናት ከወንድም ከሚስት ከራስ አሁን ሰማዕትነት ምስክርነት ማለት እሱ ምስክርነት ማለት ከሱ ሳንጀምር ትልቅ ሰማዕትነት አይገኝ እሳቱ መጣል በሰይፍ መሰየፍ አይገኝም እንዲሁ እንደተመኘን ገድለ ጊዮርጊስን እንዳነበብን አንድ ቀንም ከሱ ትንሽ እንኳን ሳንሞክር እንሞታለን እንጠፋለን እንጀምር ሶስተኛ በስተት ትምህርት በተፈጠሩ ሱትሪዮቶች ማያዎች ማለት ኦርቶዶክሳዊ ያሉኑ ማያዎች እነተና ህያው ለነዛን ደሞ እነዛን ሱትሪዮቶችና አስተምሮች እነተና ህያው ለማስመሰል ድጋፍ ለመስጠት የሚፈጠሩ የሐሰት ትርክቶች ግራ ተጋብተው ከክርስቶስ የሚበልጥባቸው ኑስማንነት ፖለቲካ ጣዖት ደረጃ አምላክ ይሆኑ አገልጋዮች ራሳችንም ከሆንን እኔም ከሆን ጓደኞቻችንን ቤተሰቦቻችንን ማህበረሰባችንን የቅርብ ካህንም ካለ በፍቅር ምክንያቱም ጠላት ውደድ ይላል አለ አንደኛው ወደው አይደለም ተፈትነዋልና በፍቅር እውነት መስክረንላችሁ የያዛችሁት መንገድ ትክክል አይደለም ክርስቶስ አይደለም ከዚህ ፕሮፓጋንዳ ነው ቀርታችሁ የምታስቡ ከዚህ ፍልስፍና ነው ያገኛችሁት ከዘመነ አብርሆት ነው ያመጣችሁት ከዳርዊን ነው ያገኛችሁት ከማርክስ ነው ያገኛችሁት ቅድመ ክርስትና ከነበረው ባህላዊ ጣዖታዊ እምነት ነው ዛሬ ያመጣው ይሄ አዲስ ኪዳን አይደለም ብለን ልንመሰክርላቸውና በእነሱ በዚህ ምስክርነት ምክንያት የምናጣው ነገር ካለ ከእግዚአብሔር ደግሞ ስጦታ እናገኛለን ተጀመረ ማለት ነው አራተኛ ክርስቶሳዊ ማንነታቸው ከፖለቲካ ሰራሽ ምን ማንጣውት እጅግ እንደሚበልጥ ተረድተው በተጋድሎ ከሚኖሩ እህት ወንድሞቻችን ጋር መተዋወቅ አሁን እንደኛ የሞከሩ ያሉ ከተገኙኛም ከመከር እኛን ይመስሉ የታሉ
ተደጋግፎ ለመቆምና ብርሃን ለመሆን አንድ ብቻችንን መብራት አለብን። ብቻችንን መብራት በህብረቱ ስመደበቅ የለብንም። ልብ በሉ ብቻችንን መብራት አለብን። ነገር ግን ችቦ ሲሰበሰብ የበለጠ ስለሚደምቅና ብዙ ቦታ ስለሚያበራ እንደኛ በተጋድሎ ሐሳብና ምኞት ጥረት ያላቸው ወንድሞች እህቶች ማወቅ ዝንባሌው ያላቸው መሰብሰብ መተዋወቅ የተለያየ ጸጋ ስላለን በጸጋችን አንዱ አንዱን የሞላን ብርሃናችንን ማድመቅ ጨውነታችንን የበለጠ ማጣፈጥ ስለዚህ መተዋወቅ ኔትወርክ ማድረግ ይፈልጋል መናበብ አያችሁ ክርስቶስን ለሚመስሉ ሰዎች ነው የተዛመር ነው እንጂ የሥጋ ዘመዶቻችን አለም ይዛመር ነው እሱማ ፖለቲካውም ይለናል ተዛመዱና ሌላ አጥፉ ተዛመዱና እኔን ዘሉኝና ባለስልጣን አርጉኝ በእናንተ መሰብሰብ በእናንተ መንጋነት እኔ አዋቂና ባለስልጣን ሆናለሁ ብለው ጥቂት ልሂቃን የክርስቶስ መንጋዎችን ተካፍለው በላያቸው ላይ ዘም ይነክሱባቸዋል እኛ ጨውና ብራ ልክ ስንሆን የሰው መንጋ ይጠፋና የሚነክሱብን ሰዎች ሁሉ ለመልካም ለአንድነትና ለፍቅር ይነክሳሉ እንጂ ከፋፍለው ለእቃነትና ለመንጋነት አይነክሱብንም አሁን ግን እንደሱ ሆናል የሆነው በማምክንያት ነው በእኛ አለመመስከር ኦርቶዶክሳን ተጠያቂ ናቸው ነን ከላይ እስከታች ነን አምስተኛ መጀመሪያ ለክርስቲያን ቤተሰብ ቀጥሎ ለሰው ልጆች ሁሉ ፍትህና ደህንነት የሚገኝበትን ማንኛውንም ጥረት ማድረግ የምንኖር ለራሳችን ስላልሆነ ጨውነታችን ብርሃነታችን የሚገለጠው ፍትህ እውነት ፍቅር አንድነት የሚሰፍንበትን ማንኛውንም ነገር ፈቃድ ይሁን እያልን አምላካችንን በሱ ፈቃድ ውስጥ ማድረግ እነዚህን አምስቱን ነገር ካደረግን ምን ይሆናል ማለት ሰማዕትነት ምስክርነት ተጀመረ ኦርቶዶክስ በህይወት መኖር ጀመረች ኦርቶዶክስ ከእሁድ ሌላ ቀንም መታየት ጀምራለች ከቤተ መቅደስ ውጪም መታየት ጀምራለች አሁን ግን የለችም ቤተ መቅደስና እሁድ ነው እሱ ከቅዳሴ በኋላ ትራልና ሞንታርቦ ይረከባል ጽፈት ቤት ስንሄድ በገንዘብ እንጣላለን በቃ የለንም ይህ ነው ጨውነትና ብርሃንነት ይህን ለማድረግ ከዚህ ዘመን የበለጠ እድል በህይወት ዘመናችን አይገጥመንም አባቶች ካህናትም ከዚህ ዘመን የበለጠ ሀያል ክፉ ተኩላ የተገኘበት ስለሌለ የእረኝነት ትጋታችን የሚገለጥበት ነው ከዚህ የተሻለ ዘመን አያገኙም የደርግም አምልጦናል ያለፈውም አምልጦናል አሁን ሊያመልጠን ነው ጨውነትና ብርሃንነት በኦርቶዶክሳዊ መንፈሳዊነት ላይ በማተኮር የሚከወን ክርስቲያናዊ ህይወት ነው ስጋዊ ስልት አይደለም መንፈሳዊነት ከኛ ይጠበቃል መንፈሳዊነትና ክርስቶስን ማዕከል በማድረግ በሰባዊ አእምሮ የሰውን ሱታፌ ለማሳካት የምንችለውን ሁሉ ግን እናደርጋለን መንፈሳዊነት ብሎ ደግሞ ምንም ሳይሰሩ መቀበጥ ደግሞ አሁን መደበቂያ ያመጡ ሰዎች ስላሉ አእምሮም ተሰጥቶናል መንፈስም ተሰጥቶናል በአእምሮ አስበን በመንፈስ መዝዝነን ፈቃድ ይሁንም ብለን ነው የምንሰራው እንጂ ተራ በተራ አይደለም የምንሰራው በተዋህዶ ነው የምንሰራው ቴክኖሎጂ ስልጣን ሙያ የክርስቲያኖች መብዛት ብዛታችን ፖፑሌሽን የክርስቲያን እውነተኛ ታሪክ የአጥቂዎች ሐሰተኝነት የዲሞክራሲ ጽንሰ ሐሳብ እድል መስጠቱ ይሄን ሁሉ የመናገር መብት የሚባሉ ነገሮች አሉ የመናገርና የማድረግ ማድረግ እንኳን የሚፈቀድ አይመስለኝ እነዚህን ሁሉ እንደ እድል ተጠቅሞ በስልት በማስተዋል እንደ ባለ አእምሮ በስልት እንደ መንፈሳዊ በእግዚአብሔር ፈቃድ ሆነን የግድ ስራ አቅደም መስራት አለብን በራሳችንም ላይ ከጓደኞቻችን ጋር ሁለተኛ ደረጃ ስዝም ሰባይነት ወይንም የሴኩላር ሂማኒዝም የሚለው ሉላዊ በላይነት ያገኘበት ዘመን ነው ህጎች ሁሉ ትምህርቶች ሁሉ እሱ ነው የሚመሩት በዚህ ዘመን ሰዎች በማሸነፍ ማይቀፍ ነው የሚያስቡት በመደጋገፍና አብሮ በመኖር ሳይሆን በመወዳደርና በማሸነፍ በኮንሱመሪዝም በፈጂነትና በሸማችነት በቁሳዊነት እና ስሜትን በማርካት ላይ ነው አይምራቸው ተያዙ ይሄ ለክርስቲያኖችንም ሰለባውስ ከተዋቸዋል ለዚህ ነው ክርስቲያኖች ኳስ ፊት ተጎድ ኳስ መጫወት ለጤና ጥሩ ነው ሰው እንዴት ያራስ ሰዓት እቃ ፊት ቁጭ ብሎ ማያቀውን የኳስ ጫዎች ሲያይኖራል መንፈሳዊ ሰው እንዴት ጌም ሲጫወት ይውላል እግዚአብሔርና ህሊናን ለማታለል ካልሆነ በስተቀር በመዝናናት ስም እንዴት መንፈሳዊነቱን የሚዘነጋበት ሰዓት ያበጃል ሰው ሰው አቅዶ በዚህ ሰዓት ልዝናና እግዚአብሔርን ልርሳ ህሊናዬን ልርሳ ብሎ መጠጥ የሚጠጣ ከሆነ የሚያስጮህ ነገር ጋር ከተቀመጠ ስሜት የሚቀሰቅስ ነገር ጋር ከሄደ
በዚህ ሰዓት እግዚአብሔርና ህሊና ሊሸውዳቸው ላታላቸው እንደማለት ነው። ይሄ መዝናኛ ይባላል፣ ኢንተርቴይንመንት። የዝንጀሮ እውቀት ዓለም ላይ ያሰፈነው ሰውን ከመንፈሳዊነት ውጭ የማድረግ እግዚአብሔር የምንዘነጋበትን ስፔስ በመፍጠር ቀስ በቀስ 24 ሰዓት በሁሉ ቦታ እግዚአብሔር እንድንረሳ የማድረግ የሰይጣን ወጥመድ ነው። ከዚህ መላቀቅ ያስፈልጋል። ወጣቶች ቤተ ክርስቲያን በአስተምሯና በሚስጥራቷ አስተምሮ አላት፣ እናምናለን። ሚስጥራት ትፈጽማለች፣ እንሆናለን። ወደ መሆን ወደ ክርስቶስ ወደ መዋሃድ በሚስጥራቷ ትወስደናለች። ሚስጥራት የምትሰጠን የተዋህደዊ ማያ ነው። ይሄ የተዋህደ ነጥለን ለምሳሌ አለመቁስን ከአለመመንፈስ፣ ስጋን ከነፍስ፣ ሰማይን ከምድር፣ ፖለቲካን ከሃይማኖት፣ ግለኝነትን ከማህበራዊነት፣ ሃይማኖትን ከምግባር ከፍለን አናይም። እኛ ይሄ ተዋህደዊ ማያ ነው። ቤተ ክርስቲያን ይሄን ማያ ነው የምትሰጠን። እንዴ ይሄን ታውቃላችሁ? ማንም የሚያስቀድስ ሰው ይሄን ያውቃል። ገበሬ ያመጣውን ስንዴ ገበሬ ያመጣው ወይንና ስንዴ ካህኑ ተቀብሎ ህብስትና ወይን አድርጎ በመንፈሳዊ ረቂቅ ቅዳሴ በክህነቱ በእግዚአብሔር ፈቃድ ክርስቶስ እንዲመጣ አድርጎ እኛም ተነው የነበረው ደግሞ እግዚአብሔር እንዲሆን ሆኖ ተመልሶ የሚሰጠን ስንዳስስ የነበረው መዳሰሱን ሳያጣ ህብስትና ጽዋ እንበላለን እንጠጣለን። መንፈስና ስጋን ሳንከፍል ረቂቅና ግዘፍነትን ሳናጣላ ሳናጋጅ ተራ በተራ ሳናስብ ምድርና ሰማይን ሳንከፋፍል ስጋና መንፈስን ሳናጣላ ማሰብና ማየት የምንችለው እኛ ኦርቶዶክሳውያን ብቻና ብቻ ነን። በዚህ በተዋህዶ የምናይ ሰዎች ወደዚያ ሁለገብ ኦርቶዶክስ ማያ ገብተን መጋደል መጀመር፣ መጋደላችንም በዚሁ ዘርፍ ሁሉ ነው። በስጋም በነፍስ በፖለቲካም በሃይማኖት በቁስም በመንፈስ ስለ ሰማይም ስለ ምድርም ተራ በተራ አይደለም። አንድ ነን እኛ አንድ ነን። አሁን ስናገር እኮ ፖለቲካም እናገራለሁ፣ ሃይማኖትም እናገራለሁ፣ ስለ ስጋም እናገራለሁ፣ ስለ መንፈስም እናገራለሁ፣ ስለ ኢትዮጵያም እናገራለሁ፣ ስለ መንግስተ ሰማያትም እናገራለሁ፣ ስለ አፍሪካ የሚናገረው ስለ ዓለምና ስለ ሰማይ ይናገራል። ነጥዬ ማሰብ አልችልም። ክርስቶስ ሰማይና ምድርን ሰውን መንፈስን መንፈሳዊያን ረቂቃኑን ሁሉ በእጁ እንደያዘ እኛ የእሱ ልጆች ሁሉን ያገናዘበ አተያይ ነው ያለን። ለዚህ ነው ማርክስም የዘር ፖለቲካም የመንገድ ጩኸትም የሚያንስብንና የማይስማማን። እንዲስማማንና በዛ ልክ እንድንኖር ግን ሊሰፉን ህግ እየጻፉልን ነው። እንዳትረሱ ህግ ይጽፉልናል። ከዚህ በፊት አንድ ባለስልጣን ምን አለ? ይህን ክር ማሰር ኢትዮጵያኖች ምንድን ነው በትምህርት ቤት መቅራት አለበት። በሱ ልክ ሊሰፋል። እሱ የሚያየው በአንድ አይን ነው። እኛ ሁለገብ በክርስቶስ አይን ነው የምናየው። እንዲህ አይነት ባለስልጣን ስልጣን እንዲይዝ የሆነው በእኛ ጥፋት ነው። አላበራንም፣ ጨው አልሆንለትም፣ ከጨለማ አላወጣ ነው። ይባስ ብሎ እኮ በጨለማ አላችሁ ይሉናል። እንዲህ አይነት ሰዎች ይገርመኛል። ጨለማ ብርሃንን ጨለማ ሲለው ለምን? ብርሃን ስለተደበቀ። ቅጽረ ቤተክርስቲያንና እሁድ ስለተደበቀ ጨለማ ብርሃንን ጨለማ አለው። የኛ ለመመስከር ያመጣው ነው። ይሄ ደግሞ በእግዚአብሔር ፊት ያስጠይቀናል። በምድር ለእኔ ያልመሰከረልኝ እኔ በሰማይ አባቴና በመላእክቱ ፊት እክደዋለሁ። የጌታችን ቃል ነው። ይሄ ክርስትና ነው። ይሄ ፕሮፓጋንዳ አይደለም። ይሄ ፖለቲካ አይደለም። ይሄ ክርስትና ነው፣ አስገዳጅ ነው። ስለዚህ ለሰው ሁሉ በአፍ በጽሁፍ በተግባር መመስከር የክርስትና ጠባያችን ስለሚሆን ከዚህ በኋላ እንዲካሰብን በአሁኑ ጊዜ እንደተጠለፍንበት አይነት ይሄ መለዋወጥ፣ ቅይጥነት፣ መምሰል፣ መመሳሰል፣ አልጫነት፣ ጨለማነት አይኖርም ማለት ነው። እናም ሁላችንም ሰባኪያን የወንጌል የእውነት ምስክሮች፣ የፍቅር መገለጫዎች፣ የክርስቶስ ነጸብራቆች መሆን ስለምንጀምር የመንፈስ ቅዱስ ኃይልና ማስተዋል ይጨመርልናል። ከዛ አሁን ዛሬ የሚገሉን የሚያፈናቅሉን በሐሰት ትርክ ስማችን የሚያጠለሹ ሁሉ አይምራቸው የበራ ሲሄድ ክርስቶስን ስለምናሳያቸው ይጸጸታሉ፣ ንስሐ ይገባሉ፣ ፍቅር ይማራሉ፣ እንደ አራዊት መናከስ ያቆማሉ፣ ማዕቀፍ መሰብሰብ ይጀምራሉ። ወደ ጥፋት፣ ወደ ማለያየት፣ ወደ መግደል ሳይሆን ወደ አንድነት ይመሩናል። ያን የምናደርገው እኛ ነን።
ማሳበብ አንችልም። የገሌ ፓርቲ የገሌ ብሔረሰብ ማለት አንችልም። እኛ የሰማይ ብሔረሰቦች በምድር በሰው ሰራሽ ክፍል የተከፈሉ ሰዎች ወደ አንድነት እናመጣ ዘንድ የተጠመቅን ሰዎች ነው። የክርስቶስ ወንጌል ድንበር፣ ታሪክ፣ ቦታና ቋንቋ የማያስነው በመሆኑ እኛም ራሳችንን ከመወሰን በሰዎች ርክትና ሪዮት ከመወሰን ራሳችንን ነፃ ማውጣት አለብን። ወንጌሉን ስንኖረው በሁሉም ቦታና ጊዜ ሁኔታና ማህበረሰብ ውስጥ ማንንም ሳንመስልና ሳንመሳሰል ክርስቶስን መስለን ለልጆቻችን አሁን እኛ የመጣብንን መከራ ላለማቆየት መጋደል አለብን ማለት ነው። እነዚህ ከላይ የተገለጡ የክርስቲያን ጠባያት ከሌሎች አስተምሮች ወይንም ክርስቲያናዊ ባህላዊና ፖለቲካዊ ሪዮት ቀይጠን የምንኖር ከሆንን እኛ ኦርቶዶክሳውያን አይደለንም። የክርስቶስም ልንሆን አንችልም። በተጋድሎ የሚገኘውን የዘላለም ሕይወት ለጊዜያዊ ጥቅም፣ ድሎት፣ ስልጣን፣ ዝና አሳልፈን የሸጥን ይሁዳዎች ነን። ከዚህ አልፈን በአውሮፓና በክርስትና ስም እንደተፈጠረ ጅምላ ጨራሽ ሂትለር፣ ናዚ፣ መሶሎኒ መስቀል አላቸው ወታደሮቹ እዚህ ላይ እንደዛ አይነት የሐሰት ክርስትና ፈጥረናል። ለዚህ ነው በሰሜን ጦርነት ያለው ክርስቲያኖችን ጠመንጃ አስታጥቆ በሌላ ክርስቲያን ላይ የሚያዘምት የፖለቲካ መሪ ያለው። ናዚዝም ነው ይሄ። ለምን? እኛ ስላልመሰከረ ጭራሽ ለጨለማ ወታደር እንሆናለን። ለጨለማ ካድሬ እንሆናለን። ዘር ቆጥረን ማለት ኦሮሞነት፣ አማራነት፣ ትግራይነት፣ ወላይታነት፣ ምናምነት ነት። የት አለ ክርስቶሳዊነት? ኦርቶዶክሳውያን የት አለ ክርስቶሳዊነት? ኦርቶዶክስ ነው። ኦርቶዶክስ ላይ ጥይት የተኮሰ ማን ነው? ከክርስቶስ ተነጥቀን ደረቅ ቅርንጫፍ ሆነን ቅርንጫፍ ከደረቀ በኋላ ህይወት ስለሌለው ህይወት የሌላቸው ሙታኖች እርስ በርሳችን እንገዳደላል። ይሄ መምህራኑ ሁሉም ስላልመሰከርን ነው። በሌላ ርዕዮት ሀገሩ እስኪወሰድ ስለተኛን ነው። ንጉሥ ገሎ ጳጳስ ሰቅሎ ዘር ቆጥሮ ጫካ ሲገባ ትውልዱ የሚገባ መጽሐፍ ጽፈን ማርክስን ስላልረታን ነው። ዝም ነው ያልነው። ዋለልኝ መኮንን የሚባል ልጅ አለ አሉ። ከዚህ ከወይዘሮ ስህን የመጣ መቼ ዕለት መታሰቢያ ያደረጉለታል። ሰው ማርክስ ሆኖ ዝንጀሮ ነኝ ብሎ ንጉሥ አስገድሎ ጳጳስ አሰቅሎ ለዚህ ትርምስ ያበቃውን ሰው መታሰቢያና አዋቂ አድርጎ አሁንም የሚያከብር ትውልድ አለ። ዛሬም የሚያከብር ትውልድ አለ። እነዛን የሚዘከር ትውልድ አለ። ስሙ ግን ኦርቶዶክስ ነው። ከፋፍለው ያገዳደሉንን ሰዎች የምትዘከሩ ሰዎች ምን እያላችሁ እንደሆነ ታውቃለህ? እግዚአብሔር የለም፣ እኔ ዝንጀሮ ነኝ፣ ስለዚህ ማንነት ራስን በድል መወሰድ ምናምን የሚል ከሃዲዎች ናችሁ። እሱን እንደ ስህተት ማሳያ ተጠቅሞ ትውልዱን እንደ መመለስ እሱን እንደ አዋቂ የምትዘከሩ ሰዎች፣ ለዛውም ያነበበው ኢትዮጵያ ብሔረሰቦች እስር ቤት ነች ያለችው በኤምባሲ ተጽፎ የተሰጠው ነው። ራሱ አስቦ አያውቅም። የዲግሪ ማደሪያ ነው። ዲግሪም የለውም ለጊዜው። በዛን ጊዜ የተሰጠውን ስላነበበ ጀግና የምታደርጉት መጀመሪያ ጊዜ የሰማችሁት ቃል ስለሆነ ነው። ይሄ ሞት ነው ለተጠመቀ ሰው። ይሄም ማድነቅ ሞት ነው። ዛሬ በኢትዮጵያ የዘር ሰራዊት፣ የዘር ባንክ፣ የዘር አውራጃ፣ የዘር ስልጣን ክፍፍል ያሰፈነው የባንዳ የተረፈ ማርክሲስቶች፣ የተረፈ ጣዖት አምላኪዎች ጥምረት ነው። ተጣምራችሁን እውነት የምትዋጉት ግን ወዳችሁ አይደለም፣ ስለማታውቁ። እኛም ጨውና ብርሃን ሆነን ስላልመሰከርን፣ ሚስጥራችንን ስለደበቅናችሁ፣ እሁድና እዛ ቤቱ ስላስቀረን፣ ለአስተዳደር፣ ለስነ መንግስት፣ ለስነ ሰብ፣ ለስነ ልቦና ምን አስተሳሰብና ምን ችሎታ እንዳለን ስላልነገርናችሁ፣ ድሮ ይህን ያህል ስትኖሩ ምን አረጋችሁ? ሄይ ዶንት ቢ ሪደክሽኒስት። እንዴት ተከበን የአክሱም ስልጣኔ እንዴት እንደወደቀ አስቡ። ወደፊት መሄድ ማለት ምን ማለት እንደሆነ አስቡ። የኢትዮጵያን ካርታ አስቀምጣችሁ እንዴት ከባህር በር እንደተከፈፍን አስቡ። እንዴት እርስ በርስ እንደጠፋፋ እንደተደረግን አስቡ። ኦርቶዶክስ ላይ አታሳቡ። የሀገሪቷን ችግር የገቨርናንስ የአስተዳደር የፍልስፍና ችግራችሁን በቤተክርስቲያን ላይ አታሳቡ። ከባድ ድንቁርና ነው የራስን ጥፋት ለሌላ መስጠት። ዲያጎኖሱ ሲሁ ምርመራው ከተሳሳተ ህክምናውም ይሳሳታል። ስለዚህ ምርመራቸው የተሳሳተ ነው። ለዚህ በእርግጥ ተጠያቂ አሁንም እኛው ነን። ይቅርታ አድርጉልን። ካሁን በኋላ እነግራችኋለን። ዶግማ ስለሆነባችሁ ግን ቶሎ አትመለሱም፣ እናውቃለን። ኋላ ቀር ናቸው ለደህና ምክንያት ናቸው ስላላችሁ
ለመመለስ ይረቃቸዋል ገና ይረቃቸዋልም ያኛው የስተት መንገድ ባለስልጣንና ሊክ ስላረጋችሁ ይሄኛው እኩል ሰው ሆኖ ስለሚላችሁ ደግሞ ሻጥም ቢገባችሁም ይሻጥም እናቃለን ግን በሰማዕትነታችን አይናችሁ ህሊናችሁ እንዲበራ ልናገለግላችሁ ቃል እንገባለን ሐሰታቸውን አንታገስም እነቱን እነቱን እናገራቸዋለን ማለት ነው እና ሌሎቻችን ሁላችንም በዚህ መንፈስ ዛሬ በኢትዮጵያ የዘር ሰራዊት የዘር ባንክ የዘር አውራጃ የዘር ስልጣን ክፍፍል ያለበት ቦታ ነው ተረፈ ማርክሲስቶች ዘመናዊ ጣውት የሚከተሉ ንፋቄን የሚከተሉ ሰዎች ተጋምደው ስለሆነ እነተን ያጠቁ ያሉት ኦርቶዶክሳውያን የሆነ ያለው ነገር ክስተት አጋጣሚ እንዳልሆነ አውቀን ጨውና ብርሃን በመሆን ብርሃንን ጨለማ ብለው ጨለማን ብርሃን ነው የሚሉ ሰዎች እንርዳቸው ይህ ክርስቶስ አይመስክረንን ነው ለሱ መስክረን እነተን ኖረን ከበረከቱ ከጸጋው ተካፋይ እንድንሆን በመምሰልና በመመሳሰል እንዳንጠፋ ጨውነታችን አልጫ ብርሃናችን ጨለማ ሆኖ እንዳንቀጣ እሱ በቸርነቱ ማስተዋልን ይስጠን ጸናቱን ይስጠን እግዚአብሔር ይስጥልን የሳምንት ሰው ያድርገን ሳምንት ይሄን ጉዳይ ሳይሆን ባለፈው የጀመርነው የስዝም ሰባዊነት ሶስተኛ ክፍል ከመጻፌ ላይ እሱን እንነጋገራለን እግዚአብሔር ይስጥልን እግዚአብሔር ተመሰገነ ይሁን